ሰላም ጤና ይስጥልኝ ተወደዳችሁ እና ተከበራችሁ ውድ የኖ ሚዲያ ቤተሰቦቻችን እንደምን አላችሁ? የሰኔ 25 ማለትም ቅዳሜ ረፋድ የተሰሙ መደመጥ ያለባችሁ መረጃዎች ይዘንላችሁ መጥተናል። ክብራትና ክብራን የኖ ሚዲያ ቤተሰቦቻችን እናንተም እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን ወደ መረጃዎቹ እናልፋለን። በጋምቤላ ክልል 80 ወጣቶች መታገታቸው ተገለጸ። በጋምቤላ ክልል ኢታንግ ልዩ ወረዳ ሜራ ቀበሌ በቀን ስራ የተሰማሩ 80 ወጣቶች በጋምቤላ ነጻ አውጪ ንቅናቄ ታጣቂዎችና በኦነግ ሸኔ መታገታቸው ነዋሪዎች ገለጹ። የቀን ሰራተኞቹ ከታገቱ 5 ቀን ቢያስቆጥሩም እስካሁን ያሉበት ሁኔታ አይታወቅም ሲሉ ካካዩ ነዋሪዎች መካከል ስማቸው እንዲጠቀስ ያልፈቀዱ ተናግረዋል። በታጣቂዎች የታገቱ 80 ወጣቶች መሆናቸውን ነዋሪዎች የገለጹ ሲሆን ታጣቂ ቡድኑ እገታውን ያከናወነው በጋምቤላ ክልልና በቄለም ወለጋ መካከል በምትገኘው ኢታንግ ልዩ ወረዳ ሜራ ቀበሌ መሆኑንም አብራርተዋል። ከዚህም ጋር በተያያዘ በሰሜን ሸዋ ዞን ደራ ወረዳ ንጹሃን ዜጎች በታጣቂዎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ 4 ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሃን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ህይወት መዳረጋቸውን የአካባቢ ነዋሪዎች ገልጸዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19/2014 ጀምሮ በከባድ መሳሪያ እየተናጠች ነው የሚሉት የአካባቢ ነዋሪዎች በወረዳው ስር በሚገኙ ባቡድሬ፣ አሙማ፣ ግንደ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች ተገድለዋል ያሉት ነዋሪዎቹ በወገን በኩል 2 ሚሊሻዎች መሞታቸውን የገለጹት ነዋሪዎቹ እስካሁን ይህ ዘገባ እስከተዘጋጀበት ዕለት ድረስ በአካባቢ የተኩስ ልውውጥ መኖሩን የጠቀሱ ሲሆን ይህንን ተከትሎም የሟቾች ቁጥር በትክክል አልተዋወቀም ብሏል። ዘገባው እስከተዘጋጀበት ጊዜ ድረስ ግን 2 ንጹሃን መሞታቸውን ተናግረዋል። በእነዚህ 4 ቀበሌዎች በአራት አቅጣጫ በተከፈተ የተኩስ ልውውጥም ዘገባው እየተዘጋጀ በነበረበት ወቅት የከባድ መሳሪያ ድምጽ እንደሚሰማ ነው ምንጮቹ የተናገሩት። በሌላ በኩል ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዙ የነበሩ 260 ተሳፋሪዎች በታጣቂ ቡድን ስለላ ተብሎ ከሚጠራው ቦታ ታግተው የነበረ ሲሆን ከእነዚህም መካከል 8 ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። ታጣቂ ቡድኑ 8 ታጋቾችን ያስቀረ ሲሆን ቀሪዎቹን ብር እያስከፈለ መልቀቃቸውንም ምንጮች ተናግረዋል። ተሳፋሪዎቹ ኦነግ ሸኔ አግቶ በወሰዳቸው ወቅት ከእያንዳንዱ ተሳፋሪ ከ1000 እስከ 500 ብር በላይ ነው ያስከፈላቸው ተብሏል። ጋዜጠኛና የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባሉ ወግደረስ ጢኖ በደህንነቶች ተይዞ ባህር ዳር 8ኛ ፖሊስ ጣቢያ እንደተወሰደ ተገለጸ። ከዚህም ጋር በተያያዘ የምኒልክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከህግ ውጪ የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዲወጣ ትእዛዝ መስጠቱ ተገለጸ። የምኒልክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከህግ ውጪ እየተንቀሳቀሰ ነው የተባለው የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዲወጣ ለታች አርማጮ ወረዳ ፖሊስ ትእዛዝ መስጠቱን ተገልጧል። በርካታ ፋኖችን በጫካ እያሳደደ የሚገኙ የማዕከላዊ ጎንደር ዞን መስተዳደር በቁጥጥር ስር የዋሉ ፋኖችን ከህግ ውጭ አግቶ መያዝን መርጧል። የዞኑ ፖሊስ አዞኛል በሚል ከታች አርማጮ ወረዳ ፖሊስ ምርመራ ክፍል ወርቁ አዱኛ የተባሉ አባል ፋኖ አንተነህ ድረስን የአደራ እስረኛ ነው በማለት ለሁለት ቀናት አስረውት ይገኛሉ። ኖ ሚዲያ ያናገራቸው ወርቁ አዱኛ ዞን ፖሊስ ለተጨማሪ ምርመራ ፈልገዋል በማለቱ ለመፍታት አለመቻላቸውን ተናግረዋል። ግንቦት 7 ቀን 2014 ዓ.ም ጀምሮ በጎንደር አንገረብ ማረሚያ ቤት በእስር ላይ ቆዩት የዋስትና መብቱ እንዲከበርለት መጠየቁን ተከትሎ የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 ዓ.ም በ20,000 ብር ዋስትና እንዲፈታ መወሰኑ ይታወቃል። ይሁን እንጂ ሰኔ 4 2014 ዓ.ም ከረፋዱ 3 ሰዓት አካባቢ ከአንገር ማረሚያ ቤት ከመፈታቱ የታች አርማጮ ወረዳ ከማረሚያ ቤቱ ጋር ተመሳጥሮ በሩ ላይ በሁለት መኪና በመጡ የልዩ ኃይልና የመከላከያ ሰራዊት አባላት በማሳፈን ወስዷል ሲሉ ቤተሰቦችና ጓደኞቹ መናገራቸው ይታወሳል። በታች አርማጮ ወረዳ ፍትህ ተነፍጎት የሰነበተው ሻለቃ አንተነህ ድረስ ሰኔ 17 ቀን 2014 ወረዳ ፍርድ ቤት ቀርቦ ለሰኔ 22 2014 መቀጠሩ ተገልጧል። ፋኖ አንተነህ ሰኔ 22 2014 በነበረው ችሎትም ጎንደር ወረዳ ፍርድ ቤት ከአሁን ቀደም በፈቀደ የዋስትና ክፍያ መሰረት ተፈትቼ ልከራከር በማለቱና አቃቤ ሕግ ባለመቃወሙ ጥያቄ ተቀባይነት አግኝቷል። ከዞን ፖሊስ ታዝዣለሁ በሚሉት የምርመራ ክፍል ወርቁ አዱኛ ምክንያት ለሁለት ቀናት በግፍ እስር ላይ ይገኛል። ለሰኔ 28 2014 ተለዋጭ ቀጠሮ የተሰጠው መሆኑን ከቤተሰብ የተገኘ መረጃ አመልክቷል። በመላላክ እንዲህ አይነት ግፍን እያስፈጸሙ የሚገኙትም የታች አርማጮ ወረዳ የፖሊስ አዛዥ ኢንስፔክተር ሙላቱ ጌጡ መሆናቸው ተገልጧል። በዞን አመራሮች ትእዛዝ ሰጭነት ከሕግ ውጭ መሀል ከተማ ላይ በፋኖ ላይ እየተፈጸመ ስላለው የእገታ ሁኔታ ማብራሪያ እንዲሰጡ በሚል ኖ ሚዲያ የደወላቸው ኢንስፔክተር ሙላት ጌጡ የሚጠራ ስልካቸውን አያነሱም። በተመሳሳይ በአዲናዊ የአፈና መዋቅር በተንሰራፋበት ባህር ዳር ላይ ተሰብስበን ስለ አንድነት እንመክራለን በሚል ከወሎ፣ ከሸዋ፣ ከጎንደርና ከጎጃም ተወጣጥቶ በሄዱበት የታፈኑት 14 የፋኖ አመራሮችና አባላት መካከል የከፊሎቹ አድራሻ ታውቋል። አጀንዳው መልካም ቢሆንም እንዳበደ ውሻ እዚህም እዚያም ያገኘውን ሁሉ እየለከፈ ባለው በአዴን ፊት ላይ ፋኖች ስብሰባ ማድረግ አልነበረባቸውም በሚል በብዙዎች እየተወቀሱ
ይገኛሉ። በዚህ መሰረት አሁን ላይ ፋኖ ገበዩ ሞላ፣ ኢንጂነር በየነ አላማው፣ ሻለቃ ዳንኤል አስረስ በባህር ዳር ሁለተኛ ፖሊስ ጣቢያ፣ ፋኖ ስጦቶ መልኬና ሶስት ጓደኞቹ በባህር ዳር አምስተኛ ፖሊስ ጣቢያ ያለ ጥያቄ የአዳር አስረኛ ናቸው በሚል ታስረው እንደሚገኙ ከቤተሰብ አሚማ የደረሰው መረጃ እንደደረሰው በማህበራዊ ትስስር ገጹ አስፍሯል። ይህ በእንዲህ እንዳለ በሸዋሮቢት የመንግስት ታጣቂዎች ሁለት ሰዎችን ገደሉ፣ በርካቶች ቆስሏል፣ መብራትም ጠፍቷል። አሁን አመሻሽ ላይ በሸዋሮቢት የመንግስት ታጣቂዎች በወሰዱት እርምጃ ሁለት ንጹሃን ዜጎች ተገደሉ። በሰላማዊ መንገድ ድምጻቸውን ለማሰማት በወጡ የሸዋሮቢት ወጣቶች ላይ የመንግስት ወታደሮች በከፈቱት ተኩስ ነው ሁለት ሰዎች የተገደሉት። የመንግስት የጸጥታ አካላት በከፈቱት ተኩስ ለጊዜው ቁጥራቸው ያልታወቀ ወጣቶች ቆስለው ሆስፒታል እንደገቡ ታውቋል። በአካባቢው አሁንም የከባድ መሳሪያ ተኩስ እንደቀጠለ ሲሆን መብራት መጥፋቱንም ነዋሪዎች ገልጸዋል። የህዝብ ተወካዮች ምክር ቤት በንጹሃን ሰዎች ላይ የደረሰውን ጭፍጨፋ ማውገዙን ገለጸ። የምክር ቤቱ አባላት ያደረጉት ስብሰባ ለሚዲያ ዝግ ነበር። የህዝብ ተወካዮች ምክር ቤት በምዕራብ ወለጋና በሌሎች አካባቢዎች በንጹሃን ላይ የደረሰውን ጭፍጨፋ አውግዟል። የህዝብ ተወካዮች ምክር ቤት የምክር ቤቱ አባላት ሰሞኑን በምዕራብ ወለጋና በሌሎች አካባቢዎችም በአሸባሪው ሻኔና ሌሎች መሰል ተላላኪ ጽንፈኛ ኃይሎች አማካኝነት በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በጽኑ እናወግዛለን ማለታቸውን ገልጿል። ረቡዕ ዕለት የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተርና የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል በምዕራብ ወለጋው የዜጎች ጭፍጨፋ ዙሪያ ከህዝብ ተወካዮች ምክር ቤት አባላት ጋር ተነጋግሯል። የምክር ቤቱ አባላት ከመንግስት ኃላፊዎች ጋር ያደረጉት ስብሰባ ለሚዲያ ዝግ መሆኑን ለአላይን አማርኛ አረጋግጧል። የምክር ቤት አባላቱ ውይይት ያደረጉት ከብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተር እንደሻው ጣሰውና ከፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጋር መሆኑንም ምክር ቤቱ በይፋ የማህበራዊ መገናኛ ገጹ አስታውቋል። ምክር ቤቱ መደበኛ ስብሰባ በሚያደርግበት ሐሙስ ዕለት ደግሞ የመንግስት ተጠሪው ተስፋዬ በልጀጌ በምዕራብ ወለጋው የዜጎች ጭፍጨፋ ብልጽግና ሰሜን ወክሎ ፓርላማ ከገቡ አባላት ጋር መነጋገራቸውን ምንጮች ገልጸዋል። ዜጎች በምዕራብ ወለጋ ዞን ጊምቢ ወረዳ መገደላቸው ከተገለጸ ወዲህ ምክር ቤቱ አንደኛ መደበኛ ስብሰባ ቢያደርግም ከዛ በኋላ ማክሰኞና ሐሙስ የሚደረጉ የምክር ቤት መደበኛ ስብሰባዎች አልተካሄዱም። የህዝብ ተወካዮች ምክር ቤቱ ወለጋ ላይ የተገደሉ ዜጎችን ጉዳይ በአጀንዳነት እንዲይዝ ምክር ቤት ባሉ የአማራ ብሔራዊ ንቅናቄ አባላት ቢጠየቅም ይህንን ውድቅ ማድረጉ ይታወሳል። አባላቱ ማክሰኞ ሰኔ 14 ቀን 2014 ዓ.ም ምክር ቤቱ በወለጋ ላይ የተገደሉ ዜጎችን ጉዳይ በአጀንዳነት እንዲይዝ ቢጠይቁም አፈ ጉባኤ ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጦ መውጣታቸው ይታወሳል። ይህ በእንዲህ እንዳለ ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና በቅርቡ የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ ያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግም ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ጂኦ ቢንግ በፌዴራል መንግስትና ህወሓት መካከል ያለውን ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ፒኦኤ ዘግቧል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የገለጸች ሲሆን በህወሓትና ፌዴራል መንግስት መካከል ያለውን ልዩነት ለማጥበብና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸውን በዘገባው ላይ ተጠቅሷል። ውድ የኖህ ሚዲያ ቤተሰቦቻችን የዛሬው ሰኔ 25 ማለትም ቅዳሜ ረፋድ መሰናዷችን ይህን ይመስል ነበር። መረጃዎቻችንን ከወደዳችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት፣ መሰል የሀገር ውስጥ ትኩስና ወቅታዊ መረጃዎች እንዲደርሷችሁ ሰብስክራይብ ማድረግ አይርሱ እያልን በዚሁ ተሰናበትን። ሰላም።